ነው ጥያቄዋ። ሁሱ እናትና አባቷ ተፋተዋል አለች እና አሁን ላይ አባቴ ለእናቴ አጃጅ ነቢ ይሆናል ወይ? ይሄ ነው ጥያቄሽ አይደለ? እኔ አይደለሁም ወይ? እሺ ገብቶኛል። አሁኑ አሳቶኛ የመጀመሪያ ነው እየጠየቅኩ ያለሁት። ይዋ አጃጅ ነቢ አለ ልጆቹ። አሁን መሰል ልጆችን አያለው ብሎ ቤት ገብቶ ይወጣል። እሺ እና ከእሷ ጋር አዎ አጅነቢ ናቸው። እንትን የዒዳ ጊዜ ከጨረሰች በኋላ ኸላስ የሰውዬ ሚስቱ ነች ልትባል አትችልም። ከፈታት በኋላ ሶስት ዒድ በተከታታይ አይታ ጨርሳ ከሆነ ከዚያ በኋላ አጅነቢ ይሆናል። ሰው ሰባት ወር ነው እንደዚያ ከሆነ አጅነቢ ነው። ሊመልሳት ቢፈልግ ራሱ እንደ አዲስ ኒካስሮ ነው የሚመልሳት እንጂ ረጃቱ በሚለው ቃል መመለስ አይችልም። ስለዚህ ከዒዳ እስከ ወጣች ድረስ አጅነቢ ነው፣ ለእርሷ ማየት አይችልም። አንድ ሴት ልጅ አሁን ስለ ፍቼ ጠይቅ ከተፈታች አሁን እስከ ሙራዚያ ብሎ የሚባለው ዒዳ የሚባለው ስንተኛ ጊዜ በስንተኛ ወር ሶስት ወር ባለው ነው ወይስ አሁን መሰለን ባልዮ ማንኛውም ሴት ልጅ አሁን ሲጣሉ ፈታውሽ አላት እና ይሄ እስከ ስድስት እስከ ሰባት ወር አመቱን ቆይቶ ቢመጣ ችግር የለውም ነው? ላላላ ሰውዬ ነው። ምሳሌ ሚስቱን አንድ ጊዜ ፈታውሽ አላት። ግልጽ ነው አይደለም? ከፈታት ቀን ጀምሮ ከፈታት በኋላ በተከታታይ ሶስት ሀይድ እስክታይ ድረስ የዒዳ ጊዜ ላይ ነች። ልብ በሉ ወንድም እህቶች፣ ያ ያለችበት ሀይድ ላይ ያ ተጠያቂነት ያ አይቆጠርም። እሺ ሲጀመር ሴት ልጅን በሶስት ጊዜያት መፍታት አይቻልም። እንዳጠቃላይ ያንችን ልመልስልሽ እና መፍታት የማይቻልባቸውን ጊዜያቶች እና መፍታት የሚቻልባቸውን ጊዜያቶች ዘረዝርላቸዋለን። እህታችን ልብ ብለሽ ስሚኝ፣ አንድ ሰው ሚስቱን ከፈታት በኋላ በተከታታይ ሶስት ሀይድ እስክታይ ድረስ በዚያን ጊዜ ለመመለስ ከፈለገ ሚስቱን ረጃቱ በሚለው ቃል ወይንም መልሻለሁ የሚለውን ቃል ተናግሮ መመለስ ይችላል። ሶስቱ ሀይድ ካለፈ በኋላ ግን ረጃቱ ብሎ መመለስ አይችልም። እንደ አዲስ ኒካ ስሮ ነው የሚመልሳት። እንደ አዲስ ኒካ ሲያስር ግን ኒካውም እንደ አዲስ እንደ መጀመሪያ ሶስት ይሆናል ማለት አይደለም። እሺ በተቋረጠበት በዚያው አንድ ኒካ ጥለው ከሆነ ሁለት ኒካ አላቸው፣ በዚያ ይኖራሉ ማለት ነው። ሁለት ኒካ ጥለው ከሆነ አንዲት አለቻቸው፣ በዛች ይኖራሉ ማለት በዚህ መሰረት እና ሰባት ወር ሆኗቸዋል እያልሽ ነው አይደለ? አሁን ሰባት ወር ከሆናቸው ለምሳሌ ከሶስት ሀይድ በተከታታይ ስላለፈ ይሄ እንደ አዲስ ኒካ ስረው ነው የሚመላለሱ። በአዲስ ወልይ አባቷ እንደገና ተጠርቶ ወይ አያቷ ከነዚህ ከቤተሰቧ እንደ አዲስ ነው ልጃ የሚታስበው። እሺ ቀርሽ ሪካችን ጠይብ አሁን እሺ ጠይብ። ወንድሜ ደግሞ አሁን ወንድሜ ያለ ወንድሜ የሚያግባት ልጅ የአባቴ ምርት ይህት ናት። እሱስ ችግር አለው? ወለን ችግር ለማትኖር እንደዚህ ነው የነገራት ያለው። እና አሁን ደግሞ ፈትችሻለሁ፣ በቃ ከአሁን በኋላ ብር ካላሽን ያልፈልግሽን ብሏት ስር ከዘጋ አመት ስድስት ወር ነው። ይሄ ስራሱ በጣም ከባድ ነው። ገብቷል? አሁን እኔ ራሱ ደውያለሁ ለማስታለቅ ሰውራ አይመለከተሽም ትንጣለ እዛ ያያታለሁ ምናምን እንደዛቸው ነው። በቃ እንዲህ ከሆነ ሰውዬ ማስተዳደር አቅም ከሌለው የእርሳን ብር ካላመጣሽ ፈታሻለሁ ምናምን እያለ የሚያስቸግር ከሆነ ኸላስ ሰውዬ ሲወፍች ልትጠይቀው ወንጀለኛ ትሆነ። እሺ ወንጀለኛ እሺ ጠይቅ። ይሄ ደግሞ ጥያቄ የራሴ ነው። አሁን እናቴና አባቴ ተለያይቶ ነው አሉት። ገብቷል? ኮሜንት ላይ ቅድም የጠየቅሽው እኔም በሃይማኖት አንተም በሃይማኖትህ የሚባል ሂሳብ የለም በኢስላም። አላህ ስብሓነ ወተዓላ ፊ ሱረት ልበቀራ ላይ እንዲህ ብሏል፣ ወላ ቱንኪሑ ልሙሽሪኪን ሐታ ዩእሚኑ ወላ ዓብዱ ሙእሚኑን ኸይሩ ሚን ሙሽሪኪን ወለው አዕጀበ። በአላህ ላይ ሌላን አካል የሚያጋሩ አካል ሰዎችን ፈጽሞ እንዳታገቡ ብሎ በግልጽ ቃሉ ላይ ተናግሯል። ግልጽ ነው አይደለም? ኡላኢከ የድዑነ ኢለናር ይላል መጨረሻ ላይ። በደንብ አስተውልቱ ይሄንን። እነዚያ ወደ እሳት ነውና የሚጠሯችሁ አለ። ወደ ጀሃነም የሚወስድ ሽንባል ከፈለግሽ ከላስ ወላሁ የድዑ ኢለልጀነት ያለ፣ እኔ ደግሞ ወደ ጀነት የሚወስዳችሁን መንገድ ነው የምጠራችሁ፣ ተው ተቆጠቡ እያለ ነው። ግልጽ ነው አይደለም? ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም
ዘንድ የሆነች ሴት መጣችና፣ አንቱ የአላህ መልእክተኛ ሆይ ማግባት ፈልጌ ነበር፣ ምን አይነት ወንድ እንዳገባ ነው የምትመክሩኝ ብላ ጠይቃለች። ጃአት ምርአቱን ኢለ ነቢይ ሰለላሁ ዐለይሂ ወሰለም ፈቃለት ያ ረሱለላህ እኔ ኡሪድ አን አተዘውጅ ፈቢማዛ ተንሷኒ فأجابها النبي عليه الصلاة والسلام فقال لها إن وجدت رجلا صالحا فتزوجي متاحتنا من بلا ضيقت أنت يا الله ملك تنياهوي بلا قبا فلقي نبر من أين تسونون دا قبا متمكرون بلا ضيقت نبيات صلى الله عليه وسلم من بلو من لسلات فالله عيمانو تلاي كتب لها قنشو الملك عم سوفا قنش أدو يارو ليلة حديث لأي منالو إذا جاءكم من ترضون دينه وخلقه فزوجوه إلا تفعلوه تكون فتنة في الأرض وفساد كبير هاي مانتون الناس نمكبارون يمتوا الدلتين تسوك مداتشه دارو تالو لب بلو هاي مانتون عالو يلزون عيد الله هاي مانتون يمتوا الدلتين تسوك هالو كنبيات محمد صلى الله عليه وسلم زنت كالله سبحانه وتعالى زنت توداجو هاي مانت من النبي بتأيكاتشو من تلالاتشو إسلام عيد الله الله قرآن الله من على إن الدين عند الله الإسلام ورضيت لكم الإسلام دينا إسلامنا هاي ما نوت بيشانو يودد كل الله شو إلا الله ملكتنا الله كأني زند تككل إني هاي ما نوت إسلام بيشانو على سلزي هاي ما نوت تودا جهون أنسو كما الله شو هاقبو مالت المسلم يون أنسو مالت إذن عيد الله يامو حلو عشقتو يلا جرش خلصتي ولا حلوة أبيت أيسمو سيالة شو أبقو إلم درق ما شكوان شيء واشي قد إنجد يا يسمى الله إيش تقريبا أهو مثلا إني إنتنا إنا عطينا أباك لما أهو مثلا يتفاتو بكر بكزينا أهو نسو اللي جوش شندي أي بيتي بلاي لسوء أجانب يعدلن لا لجوشي ناتشو بيتين وبيعني دول النقر نبرت منام انتفافاهلو السوء بيت فالجوشي عدانب نورو السوء دمو يعب لجوشي متنا تدقو بيت قبتو النور وفعها ووضع الميزان ألا تطغوا في الميزان وَأَقِيمُوا الْوَزْنَ بِالْقِسْطِ وَلَا تُخْسِرُوا الْمِيزَانَ أشي نعم السلام عليكم وعليكم السلام ولما أني لتأيك إفلقكوت أني بتسويتين دالك رستانات شو أشي እና ኒካን ለማሰር ብፈልግ ማን ነው ለእኔ ወሊ ሊሆንልኝ የምችለው? ሸሪያ ፍርድ ቤት፣ በአካባቢያቸው የሚገኝ ሸሪያ ፍርድ ቤት ሄዳቸው ቀጥታ ነገሩት። እኔ አባት ቤተሰቦች እንዳለ ሙስሊሞች አይደሉም። ስለዚህ ኒካ ሰሩልኝ ስትያቸው ወዲያው የፍርድ ቤቱ የሸሪያ ፍርድ ቤቱ ሀራና ኃላፊ ትክክልና መስቶ ይደርሻል። በአካባቢ ሸሪያ ፍርድ ቤት ከሌለ ኒካ የሚያስር ካዲ ስለማይቶሽ ላይጋቸው ባከሽ ኒካ የሚያስረላቸው እዚህ ማን ነው ያቸው? አንድ ሰው ይኖራል በአካባቢ፣ ያ ሰውዬ ወክልና አስቶ ይደረሻል። እሱ ከሌለ ደግሞ ምናልባት በአቅራቢያሽ የሆነ በስተት ካለ ካንቺ አንቺ የተለያየ ተሰጃቸዋለሽ። እኔ ወክልና ሰጥቼ ያለሁኝ ዳረንት ይዋለሽ ያንን ሰውዬ ዝና አይደለ። ካልሆነ ደግሞ መስጂድ ካለ በአቅራቢያሽ የመስጂዱን ኢማም አሰጋጅ አንድ የፈልጌ ነው ትየውና ያለውን ጉዳይ ትነግረዋለሽ። ቤተሰቦቼ ሙስሊሞች አይደሉም፣ ሸሪያ ፍርድ ቤትም የለም እና ውክልና ሰጥቼ እንድትድራ ይፈልጌ ነው ይዋለሽ። ውክልና ከአንቺ ተቀብሎ ይደርሻል ማለት ነው። በዚህ መልኩ ነው መጀመሪያ ቤተሰብ ቤተሰብ ከሌለ ሸሪያ ፍርድ ቤት፣ ሸሪያ ፍርድ ቤት ከሌለ የሰፈር ካዲ ኒካ የሚያስሩ፣ እርሱ ከሌለ የመስጅድ ኢማም፣ ካልሆነ የእስላማዊ ትምህርት ቤቶች ካሉ፣ ኮሌጆች ካሉ፣ ለምሳሌ መድረሳዎች ካሉ የዚያ ሙዲር ዋና ኃላፊ ይደረሻል። እንደዚያ ከሌለ ደግሞ የምታምኘው አንድ ታማኝ የሆነ ሙስሊም ሰው የምታውቂው ማንኛውም ሰው ይደረሻል። በዚህ ነው ይሄ ነው ቅደም ተከተሉ። እሺ እሺ እንሻላ። ሌላ ጥያቄ ደግሞ እህቴ ማለት ነው እህቴ ጋር ለምሳሌ ሲሄድ የባሏ ቤተሰቦች እንዳለ እንደዚህ ወደ ጥንቁልና እንትን የምሉ ናቸው የሚያደሉ ናቸው እና ጥንጋ ቤት የገባ የሆነ የአርባ ቀን ሰላት ምናምን አይቀበልም ምናምን ስባል ሰማለሁ
እህቴ ናት እና ደግሞ የሆነ ዝምድና መቁረጥ አልችልም። ሄጂ መጠየቅ ምናምን ግድ ይለኛል። እንዴት ነው ማድረግ የምችለው? ጠይቂያቸው፣ ችግር የለውም። ጠይቂያቸው፣ ችግር የለውም። ቤታቸው መግባት ይችላለሁ? ጠንቋይ ከሆኑ ምከሪያቸው። በዚያው ገብቶሻል አይደለ? እንዲተው ድሮ እንዲተው መምከር። አንቀበልም ካለች እዛኔ መተው ነው። ከራስ የተለኩሉት እነርሱ ናቸው አይደል? ጥንቁና የሚሰሩት አመለካከት ዋ ወደዛ ያደላሉ። በቃ እንደዚያ ከሆኑ መክረሻቸው አንቀበልም ካሉ ከላስ መተው። ግን መሄጄ መጠየቅ እችላለሁ። ሄቴን ልጆቿን ማየት እችላለሁ። ልጆቹን ችግር የለውም። እነርሱ ግን ወላጆቹ ጥንቁልና ስራ ከገቡ ለመምከር ካልሆነ በስተቀር ወደ እነዚያ ሰዎች መሄድ አይቻልም። ዳዋ ልታደርግላቸው ተው፣ አላህን ፍሩ ልትያቸው ከሆነ ከዚያ ተግባራቸው እንዲቆጠቡ ከሆነ ሄደሽ ልትመክሪያቸው ችግር የለውም። ከዚያ ውጭ ግን ያለምንም ምክንያት ከእንደዚህ አይነት ሰዎች ጋር መሄድ አይቻልም። ልጆቻቸውን ግን ችግር የለው፣ ልጆቻቸውን ሄደሽ መጠየቅ ይቻላል። እሺ፣ ይሄ ነው በቃ ጥያቄ። አመሰግናለሁ። አላህ ይስጥልኝ። እሺ والأرض وضعها للأنام فيها فاكهة والنخل ذات الأكمام والحب ذو العصف والريحان. ዝምድና አይቆረጥም። ጀማ ከእንዲህ አይነት ሰዎች ጋር ዝምድና የለም። ድግምተኞች ከሆኑ የደግምተኛ ሁክም ምን እንደሆን ታውቃላችሁ? ሐዱ ሳሒር ضርቡን ቢሰይፍ ከማ ቃለ ነቢ ሰለላሁ ዐለይሂ ወሰለም። ዘማ አይደለ? ላኪን አለዚ ያኒ የቅትልሁ ላ ቡድ አን የኩነ ሓኪም ኢዛ ካነ ሃዛ ልሓኪም የሕኩም ብሸሪዓ አማ ልዐዋም ፈላ የጁዝ ለሁም አን የቅትሉ አሓደን لأن ذلك يترتب عليه من المفاسد العظيمة ما لا يعلمها إلا الله. أشي ودخولوا عليكم السلام بصوا عند سبب ايربورت أنتن يتبقون إلى تكالنا الله رلا. እሺ የኔ ጥያቄ ቁርአን በአማርኛ መንገራ ጅሩ ተባረብኝ እንዲቀራ ላ ለማያውቁ አዲስ ጀማሪዎች ለሆኑ ችግር የለውም። ነገር ግን በዚያው በወረደበት ቋንቋ ነው መቅረት ያለብን። አዲስ ጀማሪዎች ከሆኑ እንደማያውቁ ከሆኑ በተጻፈበት ያንን ቢያነቡ አጅር ያገኛሉ። ቀባስ ودخلوها بسلام آمنين. سبحان الله. ودخلوها بسلام آمنين. الله سبحانه وتعالى يجنة سوچن ود جنة እንዲገቡ ፍርዱን ከሰጣቸው በኋላ ማን ነው መጀመሪያ ሄዶ መግባት ያለበት? ሁሉም ይቆማሉ። سبحان الله. ሁሉም ወደ ጀነት የተፈረደላቸው ሰዎች ሲራጥን አልፈው ምናምን ይቆማሉ። ለፊት ለፊታቸው ጀነት ትታየዋለች። ማን ነው መጀመሪያ የሚገባው? ከዚያ ወደ ማን ይሄዳሉ? ወደ ሙሐመድ ዘንድ ይመጣሉ። ሁላቸው ሙሐመድ ሆይ አምላክ አላህ ጀነትን እንዲከፍትልን እና እንድንገባ ጠይቀው፣ አንተ አማላጅ ሁነን ይሉታል። አጠቃላይ ሁሉም ሰዎች የጀነት ሰዎች የተባሉ ሁሉ ሐተ ልአንቢያ ወልሙርሰሉን ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ ማን ነው ይሄዳሉ? እርሳቸውም አላህ ስብሓነ ወተዓላን ይማጸኑታል። አምላክ አላህ ሆይ ወደ ጀነት እንዲገቡ የተወሰነላቸውን ሰዎች እንዲገቡ ፍቀድላቸው ይላሉ። ከዚያ አላህ ስብሓነ ወተዓላ ሙሐመድ ሂድና አንተ አስከፍት፣ መጀመሪያ በአንተ እንዲከፈት ነው ጀነት የወሰንኩት ይላቸዋል። ወዲያው ይሄዳሉ። ፈአቲ ኢላ ባብል ጀና፣ ወደ ጀነት በረም ይሄዳለሁ። ፈአቅረዑ ባብል ጀና፣ የጀነትንም በር እቆረቁራለሁኝ አሉ። ወየቁሉ ልካዚን፣ ዘበኛው እንዲህ ይላል፣ መን አንተ ማነህ ይላቸዋል። አነ ሙሐመድ፣
እኔ ሙሐመድ ነኝ ይሉታል ነቢያቸው ሰለላሁ ዐለይሂ ወሰለም። ፈዩፍተሑ ለሁ ባብ አልጀና ፈየቁል ኻዚን አልጀና ቢከ ያኒ ኡሚርቱ አላ አፍተሕ አልጀነተ ኢላ ቢክ። ሱብሓነላህ፣ እኔ ሙሐመድ ነኝ ሲሉት የጀነትን በር ለአንተ እንጂ ለማንም እንዳልከፍት መጀመሪያ ታዝዣለሁኝ ይልና ይከፍትላቸዋል። ሱብሓነላህ፣ የጀነት ዘበኛ ሪድዋን እየጠበቀ ነው ያለው ማን መጥቶ እስኪቆረቁር ድረስ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ከዚያም በኋላ እርሳቸው ይቆረቁራሉ። ማነህ ሲላቸው ሙሐመድ ነኝ ይሉታል። ለአንተ እንጂ ለማንም መጀመሪያ እንዳልከፍት ታዝዣለሁኝ ይላቸውና ይከፍታል። እኔ እገባለሁኝ እመቶቼም ይገባሉ አሉ። ሱብሓነላህ። ሐዲት ላይ ምን አሉ? ነህኑ ልአኺሩን አሳቢቁን አሉ። እዚች ምድር ላይ በመምጣት እኔና እመቶቼ ከሁሉም እመት መጨረሻ ነን አሉ። ወደ ጀነት በመግባት ደግሞ ከሁሉም እመት ቀዳሚዎቹ እኛ ነን አሉ። አላሁመ ጅዐልና ምን አወል ዳኺሊን ላ ጀናት ነዒም ማዓ ነቢ ሰለላሁ ዐለይሂ ወሰለም። ከዚያ አላህ ስብሓነሁ ወተዓላ ምን ይላል? ኡድኹሉሃ በሉ ጀነትን ግቡዋት ቢሰላሚን አሚኒ ከእኔ በሆነ ሰላም በእናንተ ላይ ይሰፍኖባችሁ እንዲሁም ሰላም ሆናችሁ እናንተ ረጋ ብላችሁ ግቡ ይላቸዋል። ሁሉም ወደ ጀነት ሲገቡ የት የት መግባት እንዳለባቸው ሁላቸውም የራሳቸውን የጀነታቸውን ግዛት ያውቃሉ። ሱብሓነላህ። አይደበላለቅባቸውም ወይ ትላላችሁ አይደለ? ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ ይህን አስመልክተው? አንዳችሁ ዛሬ ቤቱን እንደማይጠፋው ሁሉ የዛኔም ወደ ጀነት ግቡ ስትባሉ የየራሳችሁን ቤት ታውቃላችሁ አሉ። ዛሬ ለምሳሌ የትም ዓለም ላይ ሂደን ወደ ሀገራችን ወደ ኢትዮጵያ ብንመለስ ቤታችን የት እንደሆነ አይጠፋንም አይደል? ቀጥታ እንሄዳለን። ከዚህ በበለጠ መልኩ ነው የጀነት ቤታችን እንድናውቅ የሚያደርገን አላህ። ከዚህ አላህ ስብሓነ ወተዓላ ግቡ ይላል። እንዳለ የጀነት ሰዎች ከገቡ በኋላ መላእክቶች ደግሞ ይመጣሉ። ጀነት ቤት እያንዳንዱ የጀነት ሰው ቤት እየሄዱ ይቆረቁራሉ። ምን ይላሉ? ሰላም ወልመላኢከቱ የድኹሉነ ዐለይሂም ሚን ኩሊ ባብ። አምላካችን አላህ የጀነት ሰዎችም ወደ ጀነት ከገቡ በኋላ መላእክቶች በእያንዳንዳቸው የጀነት ሰዎች በር እየሄዱ ይገባሉ። ምን ይላሉ? ሰላሙን ዐለይኩም ይላቸዋል። ቢማ ሰበርቱ፣ እናንተ የጀነት ሰዎች ሆይ በእምነታችሁ ላይ ታግሳችሁ ሰብራችሁ ጸንታችሁ ዛሬ ጀነትን እስክትጎናጸፉ ድረስ በመታገሳችሁ ምድር ላይ የአላህ ሰላም በእናንተ ላይ ይስፈን እያሏቸው ይሄዳሉ። ሰላሙን ዐለይኩም ቢማ ሰበርቱም ያኒ ቢማ ሰበርቱም ዐላ ኢማኒኩም ወቢሰባቲኩም ዐላ ኢማኒኩም ለማ ኩንቱም ፊ ትልከ አዳር ዱንያውየ ፈኒዕመ ዑቅበ ዳር። አላህ ስብሓነ ወተዓላ ከነዚያ ይበለን።